በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትርዳችሁ የዮሐንስ ራእይ ተማሪዎች የክርስቶስ ሰላም ይብዛላችሁ። ደቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይገባዋል። ዛሬ ዮሐንስ ራእይ ክፍል 13 ነው ምንማረው። ዮሐንስ ራእይ ምዕራፍ 5 ቁጥር 6 ላይ ነበር። እንግዲህ መጽሐፉን የሚፈታ መገኘቱን ባለፈው አይተን ነው የቆምነው። ማተውን የሚፈታ ከይሁዳ ነገድ ከዳዊት ስር ኢየሱስ ክርስቶስ እንደሆነ አይተን ነበር። በዙፋኑና በአራቱ እንስሶች መካከለም ይላል ቁጥር 6 በዙፋኑና በአራቱ እንስሶች መካከለም በሽማግሌዎችም መካከል እንደታረደ በቆሙ አየሁ። የታረደው በዙፋኑና በአራቱ እንስሶች መካከል ነው። በአብ በተቀመጠው በተቀማጩ በአብና በአራቱ እንስሶች በሚያገለግሉት አራቱ ሽማግሌዎች መካከል እንደታረደ በግ ቆሞ አየሁ ይላል። እንግዲህ የታረደ በግ ማን ነው? መጽሐፋችን ምን ይለናል ስንል ዮሐንስ ወንጌል ምዕራፍ 1:29 ላይ ክርስቶስ ወደ ዮሐንስ ሊጠመቅ ሲመጣ የዓለም ኃጢአት የሚያስወግድ እግዚአብሔር በግ ይሄውና በማለት ወደ ክርስቶስ በግነት ማመልከቱን ያሳያል። ኢሳይያስ 53 ሙሉ ለሙሉ ስለ በጉ እንደሚታረድ በግ ወደ መስቀል እንደተነዳ ይናገራል። ስለዚህ ለዓለም ኃጢአት መስዋዕት ሆኖ የሰውን ጦስ ተሸክሞ የታረደው በግ ክርስቶስ ነው። ግን ታርዶ ሞት አሸንፎታል። ለሚታረደው ለበዛነት ለመስዋዕትነት ነው የተሰዋውና ሞቶ ተነስተዋል። ስለዚህ እንደታረደ በግ ግን ቆሞ ነው የሚታየው። መታረዱ መሞቱን ሲያሳይ መቆሙ ደግሞ ሕያው መሆኑን ያሳያል። እና የታረደ ደግሞ እንደ የቆመ በግ በሰማይ ስናየው ታርዶም ቆሞ፣ ስለዚህ ምንድነው ለኛ ሲ በፍቅር የሞተ ደግሞ እኛን ያቆመ መሆኑን ሁልጊዜ ዘላለም የሚገዛን ጌታና አምላክ እንደሆነ ያሳያል። ይሄው የታረደው በግ 7 ቀንዶችና 7 ዓይኖች ነበሩት። ቀንድ ኃይልን ያሳያል። ልቤ በእግዚአብሔር ጸና ቀንዴም በአምላኬ ከፍ ከፍ አለ ብላ የሳሙኤል እናት ሐና ጸለየች። ቀንድ ስልጣንን ኃይልን ያሳያል። ፍጹም ስልጣን እንዳለው 7 ፍጹምነትን የሚያሳየው ፍጹም ስልጣን ፍጹም ኃይል ያለው ጌታ ነው። ዓይኖች ደግሞ ሁሉን የሚያይ ሁሉን የሚመረምር ጌታ ነው። ምንም የሚሰወር በፊቱ የለም። ታርዷል ብላችሁ ሞቷል ብላችሁ እንዳትንቁት። 7 ቀንዶች 7 ዓይኖች አሉት። 7ቱን አብያተ ክርስቲያናት በ7ቱ ዘመናት ሁሉ የሚነሱትን አብያተ ክርስቲያናት የሚመረምር ዓይኖች አሉት። እነዛ መንፈሳውያን ሰራዊት አገልጋዮች አብያተ ክርስቲያናት ያሉት ጌታ መሆኑን ለማሳየት 7ቱ ቀንዶች እና 7ቱ ዓይኖች ነበሩት ይላል። እነርሱም ወደ ምድር ሁሉ የተላኩ እግዚአብሔር መናፍስት ናቸው። በምድር ላይ የምትሰራ ቤተ ክርስቲያን ኢየሱስ ክርስቶስ የሚሰራባት፣ ኢየሱስ ክርስቶስ ስልጣንን የሚገልጥባት፣ ኢየሱስ ክርስቶስ ዓይኖቹ ዓለምን የሚያይባት የሚመረምርባት፣ ድሆች የሚታዩባት፣ ጎስቋሎች ምስኪን ከተረሱ የሚጎበኙባት፣ የእግዚአብሔር ዓይኖች የሚሰሩባት ስለሆነች 7ቱ መናፍስት የተባሉት መንፈሳውያን የትውልድ ቤተክርስቲያናት አጠቃላይን ይወክላል። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ቀኝ እጁ መጽሐፉን ወሰደ። መጽሐፉንም በወሰደ ጊዜ 4ቱ እንስሶችና 4ቱ ሽማግሌዎች በበጉ ፊት ወደቁ። አብ የያዘውን መጽሐፍ ጥቅልል መጽሐፍ ወልድ ወይም ኢየሱስ በስጋ ተገልጦ እናቱ ኢየሱስ እንዳለችው እንዲህ ኢየሱስ ያ መጽሐፍ ሲቀበል 24ቱ ሽማግሌዎችና 4ቱ ዙፋኑን የተሸከሙት እንስሶች በአንድ ላይ ወደቁ። ፊታቸውን በክንፎቻቸው ሸፍነው ሰገዱ። እንግዲህ ጉዳዩ የኛ ጉዳይ ነው። መጽሐፍ ውስጥ ያለው ዕዳ የኛ ነው። መጽሐፍ ውስጥ ያለው ምሕረት የኛ ነው። ግን መላእክት እጅግ በጣም ስለሚወዱን ቤተሰብ አድርገው ስለሚያዩን በእኛ ጉዳይ በጣም ይደሰታሉ። እና ለመላእክት ስግደት ይገባል፣ ክብር ይገባል በሚለው ጉዳይ ገና እየተከራከርን ያለ ነው። እነሱ ግን በጣም አልፎ በፍቅር ኃይል እኛ ጉዳይ እያሳሰባቸው ለአምላካቸው እየሰገዱ እግዚአብሔርን ያመልኩታል በደስታ። መጽሐፉን በወሰደ ጊዜ 4ቱን ሰዎች 4ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውን በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ጥና ያዙ። በገና ለመዝሙር ነው፣ ጥና ለአምልኮ ነው። ጥናው ወርቁ ማነው? ዕጣኑ የቅዱሳን ጸሎት የሚያደርግበት ነው፣ መዝሙር የሚያደርግበት ነው። በቤተክርስቲያን ድንቅ ስርዓት ነው ያለው። ቅዳሴ በሚባሉ ጸሎታችን ላይ የምስጋናና የጸሎት ጊዜያቶች ላይ ነው ዕጣን የሚታጠነው እና ቤተክርስቲያኗን በደንብ ራሷን በደንብ ዝርዝር አድርጋ ስታስረዳ ትገረማላችሁ። በጣም የሚገርም ስርዓት ነው ያላት እና የዕጣን ጊዜ አለ። በዛ ሰዓት ስግደት ለክርስቶስ ይቀርባል።
ቀኔ ይቀርባል አምልኮ ይቀርባል እንደ አጣና አንተ ያለን አጣት ያሰገድከነ ይያሉ ካህናት እየሰገዱም ያመልኩበት ክርስቶስን ለክርስቶስ የሚዘምሩበት ሰዓት አለ። ደሞ ግዚኦ ብለው ደሞ ሲጸልዩ ስንጸልይ ጸሎታችን ላይ እንዳደረ ቀጣን መስዋዕት ይቀርባል ያ ጸሎታችን ተሸክሞ ላይ ይወጣል የሚለው የብሉይ ኪዳኑን የአግሎት ምሳሌ አድርገን ሰማይም ላይ ያግሎት ስላለ በዚሁ ምሳሌ ነው። አንዳንድ ሰዎች እንግዲህ እንዴት ባድስ ኪዳን ጣን ታጠናላችሁ የሚሉ አሉ። የእግዚአብሔር ቃል በሚልኪያስ 1:11 ላይ የሚገርም ትንቢት ተናግሯል። ስለዚህ ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል። ያው አሕዛብ የተባለው ከእስራኤል ውጭ ያለው ህዝብ ነው። እኛን ሁላችን በየስፍራው ለስሜ እጣን ያጠናሉ፣ ንጹህ ቁርባንም ያቀርባሉ። ያው እጣኑ አግሎቱን አምልኮውን ምስጋናውን ነው። ንጹህ ቁርባኑ ደግሞ የጌታን ስጋና ደም ያቀርባሉ። ስሜም በአሕዛብ ዘንድ ታላቅ ይሆናል የሚል ትንቢት ተነግሮ ነበር። የትንቢት አሁን በአዲስ ኪዳን ተፈጽሟልና እጣን እናጠናለን፣ የጌታን ስጋና ደም ቁርባን እንሰዋለን፣ እንደዚሁም ለእግዚአብሔር ምስጋና እናቀርባለን። እንግዲህ በሰማይም ይሄንን የመሰለ አግሎት ታያላችሁ። እጣኑን የእጣን የሞላበት ጥና ይዘው በገና መዝሙርን ይወክላል። ዘማሪያን ናቸው፣ ሰባያን ናቸው። በድንቅ መዝሙር ጌታን ለማገልገል በገና ይዘዋል እና አንድም ዘማሪዎች ደግሞ እንደ ካህን አጣኙ ነው እጥና ወይም ደግሞ የወርቅ ዕቃ ይዘዋል። በኋላ ምን ይላል? ቁጥር 9 ላይ መጽሐፍን ትወስድ ዘንድ ማተቡን ትፈታ ዘንድ ይገባሃል፣ ታርደሃልና በደምም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከአሕዛብ ሁሉ ከሕዝብ ሁሉ ሰዎችን ዋሽተሃል። ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው፣ በምድር ላይ ይነግሳሉ። አሁን ተመልከቱ፣ ምንድን ነው ምክንያቱ? መጽሐፉን ፈታ ዘንድ የተገባው ታርደሃልና። በመጽሐፍ ውስጥ የሞት ዕዳ አለ። ሞት መክፈል የሚችል ንጹህ ሟች፣ ምትክ ሟች፣ ሰውን የወከለ ሰውን የመሰለ አንድ ሰው ዋስ ሲሆን በዋሱ በወንጀለኛው በወንጀሉ ልክ ነው የሚያቀርበው። ሰው ነው የበደለው፣ ሰው ነው መካስ ያለበት። ኃጢአተኛ ነው የበደለው፣ ጻድቅ ነው መካስ ያለበት። ሰው ነው ደግሞ ጻድቅ ነው፣ ኃጢአት አልሰራም። በዚህ ምክንያት በመታረዱ ቁስል ተፈውሰናል። ስለዚህ በመታረዱ ምክንያት ከአብ እጅ መጽሐፉን ተቀብሎ ይፈታ ዘንድ ተገብቶታል። የክርስቶስ ሞት ይህን ያህል አድርጓል ነው የታተመውን እንዲከፍት ተገብቶታል። ደግሞ በደሙ በታረደ ጊዜ መስቀል ላይ በደሙ ለእግዚአብሔር ከነገድ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋሽተሃል። ብዙ ሰው ነው የዳነው በክርስቶስ ደም የተገዛ። መዋጀት መገዛት ማለት ሞት እጅ ላይ የነበሩትን ሰዎች ከቋንቋ ከነገድ ከወገን ሰው ሳይመርጥ ቀለም ሳይመርጥ ጎሳ ሳይመርጥ በደሙ ገዝቶ ተቀበሉናል። ከሞት እጅ ደም እየከፈለ ከሞት እጅ ወስዶናል። ስለዚህ ብዙ ሰዎች በክርስቶስ ስለዳኑ ዋሽተሃል ብለው ያመሰግኑታል። ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው። ከዋጃቸው በኋላ የመንግስት ልጆችና መንፈሳውያን ካህናት እግዚአብሔርን በመዝሙር በቅኔ በልልታ የሚያገለግሉ የሲመት ካህናት እግዚአብሔርን ቅዱስ ቅዱስ እያሉ እየቀደሱ የሚያመሰግኑ ካህናት አድርጎ አክብሮናል ጌታችን ኢየሱስ ክርስቶስ። የአምላካችን መንግስት ወይም የአብን መንግስት ለማሳየት ነው። በምድርም ላይ ይነግሳሉ። ምድር ያላት እችን ምድር ብቻ ሳይሆን ሰማያዊቷ ኢየሩሳሌምንም ያችም ጻድቅቷ ምድር ነች። ይነግሳሉ እና በምድርም ላይ የመንፈስ ልዕልና አግኝተናል። ምንም ስደትና መከራ በክርስትና ውስጥ ቢኖር ሰዎች ግን ልዑላን ናቸው። በክርስቶስ ያመኑ የእግዚአብሔር ልጆች ናቸው እና አልጋ ወራሾች ናቸው። ወደፊት ሰማይን የመወረስ የእግዚአብሔርን የመወረስ ተስፋ ተቀብለው የሚኖሩ ናቸው ክርስቲያኖች። በሰማይ ደግሞ እንዲሁ በቅዱስና ፍሬያቸው ተለክተው አክሊል ደፍተው በሰማይም የሚነግሱ ናቸው እና ይህን ያደረግከ አንተ ይገባሃል እያሉ አርባቱ ወይም አራቱ እንስሳት እና 24ቱ ሽማግሌዎች አዲስ ቅኔን ይዘምራሉ። ቅኔው መዝሙሩ ተሰምቶ አያውቅም። ምክንያቱም ጌታ ኢየሱስ ክርስቶስ አምላክ ነበረ፣ የዘላለም አባት ነው። ታርዷል ነበረ፣ በብርሃን የሚኖር ጌታ ነበር። አሁን ግን ታርዷል። አሁን ግን እንደታረደ በግ ሆኖ ይታያል። ልክ ለቶማስ የተቸነከሩ እጆቹን እንዳሳየ በዛ ልክ ይታያል። ስለዚህ ከዘመን በኋላ ስለታረደ አዲስ ቅኔ አሉት። ተብሎለትም ስጋ ለብሶ ታርዷልና ንጉሳቸው በአዲስ ቅኔ ይዘምሩለታል። አየሁም፣ በዙፋኑም በእንስሶችም በሽማግሌዎችም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። አሁን አያችሁ፣ አዲሱን ቅኔ ሲዘምሩ እነዚህ የመዝሙሩ መሪዎች በዙፋኑ በእንስሶቹ በሽማግሌዎቹ ዙሪያ የብዙ መላእክትን ድምፅ
ቁጥር የሌላቸው 1000 አይላፋት መላ 1000 10000 ነው አይላፋት 10000 ጊዜ 10000 ያባዙት 1000 ጊዜ 1000 ያባዛችሁ ምን ያህል ቁጥር እንደሆነ መገመት ነው። ይሄ ምን መስል ከቁጥር ያለፈ ማለት ነው። ቁጥር ያላቸው መላእክት በታላቅ ድምጽ አንድ ላይ ተባብረው ዘመሩ። እንግዲህ ትልቁ ሰማያዊ ኳየር ማለት ነው። እና የታረደው በግ ኃይል ለጠግነት ጥበብ ብርታት ክብር ምስጋና በረከትም ሊቀበል ይገባዋል። ምን ማለታቸው ነው? የታረደው በግ መስቀል ላይ የሞተው ክርስቶስ ማለት ነው። ኃይል ኃያል መባል ባለጠጋ መባል ጠቢብ መባል ብርቱ መባል ክቡር መባል ምስጉን መባል ይገባዋል። በረከትም ሊቀበል ይገባዋል። ብሩክ መባል ይገባዋል ማለት ነው። ይሄንን ስናደርግለት ቆስሎ ብታዩት ሰቅሎ ብታዩት ስራቆቱን ብታዩት አይገባውም አትበሉም። እንደ ሮማውያንና እንደ ግሪካውያን አትከራከሩ። እንዴት የተሰቀለውን ትሰብካላችሁ ብለው እነ ጳውሎስን ይሞግቱ የነበሩ ነበሩ ሮማውያንና ግሪካውያን። ምክንያቱም የተሰቀለ የረከሰ ነው፣ የተረገመ ነው። ግን መላእክት ይመልሳሉ ይህን ጥያቄ፣ ይገባዋል ታርዷልና፣ ለሰው ምትክ ሆኖ ታርዷልና ይገባዋል ነው የሚለን። ይገባዋል እና ይገባዋል ብለው እነዚህ አራቱ ሰዎች እና 24 ሽማግሌዎች ከእልፍ አይላፋት መላእክት ጋር ተደምረው ይዘምራሉ። ይገባዋል አሉ፣ በሰማይም በምድርም ከምድርም በታች ቀደም ብለናል፣ እሱን በባህርም ላይ ያለ ፍጥረት ሁሉ በርሱ ውስጥ ላለ ያለ ሁሉ፣ ሰማይ ላይ ያሉ መላእክት፣ ምድር ላይ ያሉ ፍጥረታት፣ ከባህር ጥልቅ ያሉ ደግሞ የወደቁ መላእክትና ማናቃጭ ፍጥረታት አጠቃላይ፣ እነዚህ ሁሉ በአንድ ላይ በረከት ክብር ምስጋና ኃይል ከዘላለም በዙፋን ላይ ለተቀመጠው ለበጉ ይሁን ይላሉ። አሁን አብን ተቀምጦ አየነው። አሁን የታረደው በግ በዙፋን ተቀምጦ ደግሞ እናየዋለን። አብ ተቀመጠ፣ ወልድ ተቀመጠ ማለት ነው፣ መንፈስ ቅዱስ ተቀመጠ። ወልድ ሶስቱም አንድ አምላክ ናቸው፣ አንድ ስልጣን ያላቸው። ቆሞ ነበር፣ አሁን ተቀምጦ እናየዋለን። ብሩክ ጌታ ወይም በረከት ያለው የሚባርክ የሚያሰፋ፣ ክቡሩ ጌታ ሰውን የሚያከብር፣ ምስጉኑ ጌታ ሰዎችን የሚያመሰግን፣ አክሊል የሚሰጥ፣ ኃያሉ ጌታ ሰዎችን በትርግና የሚጠብቅ፣ ከዘላለም እስከ ዘላለም በዙፋኑ ላይ የተቀመጠው ለበጉ ይሁን አሉ። ምስጉን ነው፣ ብሩክ ነው፣ ኃያል ነው፣ ባለጸጋ ነው። ይሄ ክብሩ ይሁንለት ይሁንለት እያሉ መስማማታቸውን በክብሩ ገለጡ ሲሉ ሰማው። እኛ የምንስማ ይህን ድምፅ በእውነት እኛ የምንበለው ጸሎታችን ጊዜ እንደዚህ ይሁን፣ ክብር ምስጋና ብልጥግና ኃይል በረከት ትቀበል ይገባል እያሉ ማመስገን ይገባል። አድኖናልና ታርዶ ሞቶ ነፍሱን ሰጥቶ። አራቱም እንስሶች አሜን አሉ። ሽማግሌዎችን ወድቀው ሰገዱ። እንዴት አይነት አምልኮ እንደፈጸሙ፣ እንዴት አይነት መገዛት ለክርስቶስ ህመም፣ ለክርስቶስ ስቃይ። ዛሬ ለኢየሱስ ክርስቶስ አዘምሩ የምትሉ ሰዎች በደንብ አዳምጡ። ሰማይ ላይ ይሄ ነው ትልቁ ስራ፣ ይሄ ነው። በውጭ እንዳትቀሩ፣ ተጥላችሁ እንዳትቀሩ፣ ጌታችሁን አትጥሉት። ምን አይነት ድንቅ ነገር እንደሆነ ተመልከቱ። አራቱ እንስሳት፣ አራቱ ሽማግሌዎች አሜን ሲሉ፣ አራቱ እንስሳት፣ አራቱ ሽማግሌዎች ወድቅ ብሎ ደፍተው ለታረደው በግ ይሰግዳሉ። ለታረደው በግ ለኢየሱስ ምስጋና ይሁን ብሎ መዘመር እኮ ዛሬ አደገኛ ነው፣ አደገኛ። በቃ እንደ ስህተት ነው የሚታየው። ምን አይነት የጥፋት ጊዜ እንደመጣ እግዚአብሔር ይህን ጊዜ ይቀይር በእውነት። እና በአጠቃላይ እንግዲህ የዮሐንስ ራእይ ምዕራፍ 5 ሰማዩ ላይ ዮሐንስ ሲመለከተው የነበረው የበጉ ሰርግና መዝሙር ሁኔታ ይሄንን ይመስላል። ይቆየን፣ እንቀጥላለን። ክፍል 13 እዚህ ላይ በቃል። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ደህና ቆዩ።